ነገ በመስቀል አደባባይ የሚካሄደው የድጋፍ ሰልፍ ተጀምሮ እስከሚጠናቀቅ ድረስ የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ እንደሚሆኑ የአዲስ አበባ ፖሊስ አስታውቋል በዚህም መሰረት ከመገናኛ ወደ መስቀል አደባባይ እንዲሁም ከኤርና በአትላስ ወደ ካዛንችስ የሚወስደው መንገድ ኦራይል አደባባይ ላይ ከጎተራ ወደ መስቀል አደባባይ የሚወስደው መንገድ አራተኛ ክፍለ ጦር ከጎፋ በአዲሱ መንገድ ወደ ለጋሃር ለሚመጡ ቂርቆስ ቤተክርስቲያን መስቀለኛ ላይ ከቡልጋሪያ በሜክሲኮ አደባባይ ወደ ለጋሃር የሚሄዱ ለጋሃር ከሳር ቤት ወደ ሜክሲኮ አደባባይ እንዲሁም ከጦር በልደታ ከፍተኛ ፍርድ ቤት ወደ ለጋሃር የሚወስደው መንገድ ሜክሲኮ አደባባይ ከተክለ ሃይማኖት በጎማ ቁጠባ ወደ ለጋሃር ሰንጋተራ 460 ኮንዶሚኒየም አካባቢ ከገጃ ሰፈር በአምስተኛ ፖሊስ ጣቢያ የሚሄዱ አሽከርካሪዎች ጎማ ቁጠባ አካባቢ ከመርካቶ በተክለ ሃይማኖት ጥቁር አንበሳ ሆስፒታል ሜትሮሎጂ በር ላይ ከራስ ቲያትር በጎላ ሚካኤል ውስጥ ለውስጥ ጎላ ሚካኤል መስቀለኛ ላይ ከተክለ ሃይማኖት ጥቁር አንበሳ ኢሚግሬሽን ጥቁር አንበሳ ሼል አጠገብ ከፒያሳ በቸርችል ጎዳና ለጋሃር ቴድሮስ አደባባይ በአረጌው ቄራ ፍልሃ ንግድ ማተሚያ አካባቢ ከካዛንችስ ወደ ሂልተን ካዛንችስ ቶታል አካባቢ ካዋሬ በካዛንችስ ወደ ፍልሀ የሚወስደው መንገድ ፍልሀ አካባቢ ከሌሊቱ 11 ሰዓት ጀምሮ ለተሽከርካሪዎች ዝግ እንደሚደረጉ አሽከርካሪዎች አውቀው አማራጭ መንገዶችን እንዲጠቀሙና በተገለጹት መንገዶች ላይ ለአጭርም ሆነ ለረዥም ሰዓት ተሽከርካሪ አቁሞ መሄድ እንዲሁም ከአርብ ምሽት ማለትም ከዛሬ ጀምሮ ተሽከርካሪ ማሳደር ፍጹም ክልክል መሆኑን የአዲስ አበባ ፖሊስ ገልጿል